Selam tamam önce. Sımtı kasalı nesi? Getir, sım, sım. Yetin. Bekili. Sım. Alo. Bereket. Yasin böyle. Yasin, Yasin. İdris ile. Yok mu kızım? Dinkale metalle. Dinkale. Dinkale metalle. Dinkale. Antalya dinkale. Alo alo. Yok ki ne. Evet. Bereket. Dinle. Sen. Sen. Ham besa. Antas. Gel gel. Gel gel. Önce o sen. Gel. Mohammad Ali. Ambassa Adama. When did it? Simano? The selling ambassa. Thank you.
የያሲር ሀጂ ታናሽ ልጅ ሙሂድ ሀጂ ለኢትዮጵያ ስፖርት አካዳሚ የመጀመሪያ መሰልጠኝ ነው። እሱ እንግዲህ ከሁሉም ጋር ፉክክር ያደርጋል ማለት ነው። ይህ በሀምሳ አንደኛው የኢትዮጵያ አትሌቲክስ ሻምፒዮና ተካዩ ሀኪነቱ እንግዲህ ተመልከ ማለት ነው። ማታምም እየነበረ አሊ ጥሩ ተከታታይ ወደ ገምታ ነበር። ጎበዝ አሊ ያሸንፍ ይችላል። ጎበዝ ሰላም እያለ ነው አሰይ። አሊ እንኳን ደስ አለ አሊ፣ እንኳን ደስ አለ፣ እንኳን ደስ አለ፣ እንኳን ደስ አለ። በቃ ሰላም በላችሁ አተሽ። እንዴ በጣም አመሰግናለሁ። አማን እንኳን ደስ አለ አባቴ። አሊ አብሮክ አሊ ገረፈ ናተ ለላ ገደል ገረፈ ብትፋት ባል ሰረቀው ሁለ ግዜ ረቀው። አስኪን ፎቶ አስቀሩልኝ በእናትህ። ወቀይ ወቀህ ሰላም በላችሁ፣ ሰላም በላችሁ። በጣም አሪፍ አላውቅ ስለ በጣም አሪፍ ነው። አመሰግናለሁ። የመቻሉ ያለም ሻምፒዮን ተቆጥሮ ተከለው አሁን የማቺ ቪትር ወይ እሺ እየገቡ ይገኛሉ። የ5000 ሜትር ወንድ ማቺን ነሽተን ሲሉ የሲዳማ ፖሊስ ያላትን አክብሮት ገልጻለች። በዚህ ውድድር ሶስተኛ በወጣት የነሐስ ሜዳሊያ ተሸላሚ ጌትነት ዋለ ሲዳማ ቡና። ጌትነት ዋለ እንግዲህ እንደምናስታውሰው የ50ኛው የወርቅ የልዩ አትሌቲክስ ሻምፒዮና የወርቅ ሜዳሊያ ባለቤት መሆኑ ይታወሳል። ሁለተኛ በመምጣት የብር ሜዳሊያ ተሸላሚ ጥላሁን ኃይሌ ከቡ ፖሊስ። ጥላሁን ኃይሌ እንግዲህ ከቡ ፖሊስ ያፈራው ጀግና አትሌት ነው። በ51ኛው የኢትዮጵያ አትሌቲክስ ሻምፒዮና በ5000 ሜትር 13 ደቂቃ 44.96 በመግባት አንደኛና የወርቅ ሜዳሊያ ተሸላሚ አሊ አብዱልመና ደቡ ፖሊስ። ዋው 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 ደቡ ፖሊስ ጎልድ ሲልቨር 5000 ሜትር
great competition. Thomas Polis, congratulations. Derek, finish. Where is it? Where is it? Where is it? Oh.